እንደምን አላችሁ ተማሪዎች? ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ የትምህርት ፕሮግራም ነው። በዛሬው የቪዲዮ ፕሮግራማችን የ9ኛ ክፍል ማቴማቲክስ ቻፕተር 5ን ካቆምንበት ክፍል 2ን እንቀጥላለን። ኢን ዘ ፕሪቪየስ ዲስከሽን ዊ ትራይ ቱ ዲስከስ አባውት ስለ ፖሊጎን፣ ስለ ሲሜትሪ ታይፕስ ኦፍ ፖሊጎን፣ አባውት ኢንቴሪየር አንግል፣ ስለ ኤክስቴሪየር አንግል፣ ስለ ተለያዩ ፖይንቶች ለማውራት ሞክረን ነበር። ዛሬ ዊ አር ጎይንግ ቱ ዲስከስ አባውት ሰርካምስክራይብድ ኦር ኢንስክራይብድ ሬጉላር ፖሊጎን ስለሚለው ርዕስ እናወራለን። ኢትስ ኢን ዩር ቴክስትቡክ ፔጅ 185 መጽሐፋችሁ 185 ላይ ያለ ነው። ስለዚህ ነገር እናወራለን ማለት ነው። ተከታተሉኝ። ኢንስክራይብድ ፖሊጎን ማለት ነው የፖሊጎን ሁዝ ሳይድ አር ታንጀንት ኦን ሰርክል፣ የፖሊጎን ሁዝ ሳይዶቹ እንዳለ ምን ታንጀንቱ የሰርክል የሆነ ኮል ሰርካምስክራይብድ ሰርክል ሳይድ ቱ ቢ ሰርካምስክራይብድ ሰርክል እንለዋለን። ሰርካምስክራይብድ እና ኢንስክራይብድ የተለያየ ነው። ኢንስክራይብድ ፖሊጎን የምንለው ፖሊጎን ሁሉም ሳይዶቹ ምን የሆኑ ናቸው? ሁሉም ሳይዶቹ የፖሊጎኑ ቨርት ሰርክሉ ላይ የሆኑ ፖሊጎን ምን እንለዋለን? ኢንስክራይብድ ፖሊጎን እንለዋለን። ይሄ ፖሊጎን ማለት ነው። ይሄ ያያችሁት ይሄ ሰርካምስክራይብድ ይባላል። ሰርካምስክራይብድ ማለት ላይኖቹ እንዳለ ታንጀንት ናቸው ሰርክሉ ውስጥ ሆኖ ፖሊጎኑ ደግሞ ውጪ ሆኖ ማለት ነው። ሰርክል ውስጥ ነው። እያንዳንዱ ላይኖቹ ታንጀንት ላይን ይባላል። እነዚህ ሰርክሉን ታከው የሚሄዱ እንደዚህ አይነት ፖሊጎን ምን ይባላል? ሰርካምስክራይብድ ሬጉላር ፖሊጎን ይባላል። አሁን ግን የምናየው ኢንስክራይብድ ፖሊጎን እናያለን። ሰርካምስክራይብድ እንዳልኳቸው ነው። ፖሊጎኑ ውጭ ሆኖ ሰርክል ውስጥ ሆኖ እያንዳንዱ ላይን ፖሊጎኑን ታኮ ሲያልፍ ማለት ነው። ኢንስክራይብድ ግን ሞልድ ኢንስክራይብድ ፖሊጎን ግን የምንለው ምንድን ነው? ሰርክል ካን ኦልዌይስ ቢ ኢንስክራይብድ ኢን ሰርካምስክራይብድ አባውት ጊቨን ሬጉላር ፖሊጎን። እዚ ጋ በኢንስክራይብድ የምንለው ሰርካምስክራይብድ እንደነገርኳቸው ኢንስክራይብድ ደግሞ ይሄ ነው። ኢንስክራይብድ እና ሰርካምስክራይብድ ይኸው ኢንስክራይብድ ፖሊጎን ኦር ሰርካምስክራይብድ ፖሊጎን ሳይዶቹ እንዳለ እዛ ናቸው። ስለዚህ እያንዳንዱን ፖይንት ለማውራት እንሞክራለን። እዚ ጋ ምንድን ያለው ፖሊ ፖይንት ተመልከቱ። ይሄ እንግዲህ ከሰርክሉ እስከ ከዚችኛው ከሴንተሯ እስከዚችኛው ያለችዋ ላይ ምን ትባላለች? አፕተም ትባላለች። ከሰርክሉ ነው ያልኩት። ሰርሰንት ሰርክል አለ እችኛው እያቸዋት ከዚች እስከዚች ያለችዋ ላይ ምን ትባላለች? አፕተም። በሌላ አባባል እችኛዋ ላይ ማለት ከሰርክሉ ራዲየስ ነች አይደል? እችኛዋ ላይን ግን አፕተም ትባላለች። እንግዲህ ለምን ጠቅመናል እናያለን ወደፊት። ከዚች ከፖሊጎኑ ጫፍ እስከ ሴንተር ያለችው አፕተም ትባላለች እንዳትረሱ። ስለዚህ አፕተም ኦፍ ኢሬጉላር ፖሊጎን እንላታለን። ሲምቦሏ ኤ ነው። ከዚች እስከዚች ያለችዋ ነች። ሌላው ፖይንት እዚህ ጋር ተመልከተው፣ ያው ችኛ አፕተም ነች ማለት ከዚህ እስከዚህ ያለችው ራዲ ነች። ከዚች እስከዚች ያለችው ግን አፕተም ነች ማለት ነው። ከዛ ዚች ጋር ያየችዋት አይደል ከጫፍ እስከ ጫፍ ስለሆነ ችኛ ራዲየስ ነች። ራዲየስ ማለት ሀፍ ኦፍ ዘ ዲያሜትር ስለሆነ እች ራዲ ነች። ከዚች እስከዚች ያለችው ራዲ ነች። እቺ ደግሞ እችኛዋ ደግሞ ምንድን ነች? የፖሊጎኑ ሳይድ ነች ማለት ነው። እነዚህ ሶስት ፖይንቶች መረሳት የለባቸውም እንዳደረሱ። እችኛ የፖሊጎኑ ሳይድ ነች፣ እችኛ የፖሊጎኑ ራዲየስ ነች፣ እችኛ ደግሞ አፕተም ነች። እዚህ ጋር እንደዚህ አንድ ላይ ሲሆኑ ምን ፈጠረ? ትራያንግል ፈጠረ? አልፈጠረም። እችኛውን ፖይንት ትይዙልኛላችሁ። እች ሴንተር ነች። እነዚህ እንግዲህ እንዳለ የፖሊጎኑ ሳይዶች ናቸው። ስለዚህ ምን ልናወራ ነው? እንግዲህ እያንዳንዱ ነገር የምንፈልግባቸው የተለያዩ ነገሮች ይኖራሉ። እንዳረሱ ፕሮፐርሊ ተከታተሉኝ። በመጽሐፉ ነው እየነገርኳቸው ያለሁት። ስለዚህ ሳይት ሊባል ይችላል፣ የተለያዩ ነገሮች ፈልጉ ሊባል ይችላል። አሁን እዚህ ጋር ምነግራችሁ ጠቅለል ያለ ፎርሙላዎቹ ነግራችኋሉ። ሳይድ ፈልጉ፣ አፕተም ፈልጉ ቢባል እንዴት እንደምንሰራ ምንሰራበትን ሜካኒዝም አወራችኋለሁ። ሳይድ አፕተሙን ምናም በፎርሙላ ይገኛል። ኦኬ፣ እነዚህ የመጡበት ታሪክ ያመጣጣቸው ነው እናዋለን። ከዛ ግን እዚህ ጋር ይመጣና እንዳልኳቸው ነው ሪጓል ከዲስታንስ ቢትዊን ከችኛዋ ዘ ዲስታንስ ኤ ፍሮም ዘ ሴንተር ከኤ እስከ ሴንተር ያለችዋ ሬጉላር ፖሊጎን አፕተም ትባላለች። ስለዚህ የሬጉላር ፖሊጎን አፕተማን ፈልጎ ልንባል እንችላለን። ፎርሙላዎቹ እናያቸዋለን። ስለዚህ አሁን አጠቃላይ ጠቅለል ያለ ፎርሙላ ስነግራቸው ኤግዛምፕሎቹን ከመስራታችን በፊት ይሄኛው ፎርሙላ አለ። ለፎርሙላ ሳይድ ፈልጉ ከተባለ ቱ አር ሳይን 180 ኦቨር ኤን ነው። አሁን እዚህ ጋር መጽሐፉ ላይ ልምጣላችሁ። ፎርሙላ ፎር ተ ሌንግስ ሳይድ ሳይዱን የሌንግዙ የሳይዱን ሌንግዝ አፕተሙን ፔሪሜትሩን ወይም ኤሪያ ኦፍ ተ ፖሊጎን ኤን ሳይድድ ፖሊጎን ብትባሉ የምታደርጉት ነገር ምንድን ነው? ኤስ ኢዝ ኢኳል ውስጥ ኤስ ማለት ሳይድ ነው።
ቱ ሲባዛ ራዲየስ ይሰጠናል። ሲባዛ ሳይን እናደርግና ሳይን ማለት ከአዲንግ ማሽን ላይ የምትገኝ ውጤት ነው። ሳይን ብለን 180 ሲከፈል ለኤን፣ ኤን ማለት ነምበር ኦፍ ሳይድ ነው። ኤን አሁን ለምሳሌ ኤን ሁለት ቢሆን 180 ኦቨር 2 90 ነው። መጀመሪያ ሳይን 90 እንፈልግና በአዲንግ ማሽን ከዛ በኋላ ብናደርጋለን ሳይን 90 ሲባዛ በራዲየሱ ሲባዛ በሁለት ስናደርግ ሳይዱን እናገኛለን። አብተምም እንደዛው ኮስ 180 ኦቨር ኤን ሲባዛ በአር ነው የምናደርገው። የኛው ኮስን በአዲንግ ማሽን የሚገኝ ሳይንቲፊክ አዲንግ ማሽን ላይ ያለ ኮስ 180 ሲከፈል ለኤን እናደርግና ከዛ ኮሱን እንፈልጋለን በራዲየስ እናባዛለን። በኤግዛምፕል አሳያቸዋለን። ፔሪሜትር ቱ ኤን አር ነምበር ኦፍ ሳይድ ሲባዛ በራዲየስ ሲባዛ ሳይን 180 ኦቨር ኤን ነው። ፔሪሜትር ዙሪያ ማለት ነው። ኤሪያ ደግሞ ዋን ኦቨር ቱ አፕተም ሲባዛ በፔሪሜትር ነው። ለምሳሌ ላሳያችሁ እዚህ ጋር ኤግዛምፕል ይላል ፋይንድ ዘ ሌንግስ ኦፍ ሳይድ። ሳይድ ነው የተጠየቀ። ኢኩላተራል ትሪያንግል፣ ኢኩላተራል ትሪያንግል ማለት ስንት ሳይድ ነው? ሶስት ሳይድ ነው ማለት ነው። ያሉ ነምበር ኦፍ ሳይድ ሶስት ነው ትሪያንግል ስለሆነ ምንድነው ፈልግ የተባለ ነው የሳይዱ ነው። ሳይድ ፎርሙላችን ምንድን ነው? ይሄ ነው አይደለ? ስለዚህ ራዲየስ ሰጥቶናል ያው 12። ስለዚህ ምንድን ነው የምናደርገው? ቀጥታ ፎርሙላችን ላይ መተካካት ነው። ፎርሙላችንን መተካካት ነው። ምንድን ነው የምናደርገው? ሳይድ ስኳልስ 2 ሲባዛ በራዲየስ። ራዲየስ ስንት ነው? ያው 12። ከዛስ ሲባዛ ድጋሚ ሳይን 180 ኦቨር ኤን። ኤናችን ስንት ነው? ትሪያንግል ስለሆነ 3 አይደለ? ያው 2 ሲባዛ 12 ሲባዛ በሳይን 180 ኦቨር 3። ከዛ በኋላ ቀጥታ በቃ ፎርሙላዎቹ መተካት ስለሆነ ባይ 3 ዊ ሃቭ ይኸው መጣ። ከዛ 2 ሲባዛ በ12 ሲባዛ 180 ኦቨር 3 60 ነው። 60 ሳይን 60 እንፈልጋለን። ሳይን 60 በአጋጣሚ ስንት ነው? ሩት 3 ኦቨር 2 ነው። ካዲንግ ማሽን ነው የሚገኘው ውጤት። ከዛ ቀጥታ ማባዛት ነው ማለት ነው። ኦኬ እንዳረሱ ቱ ፋይንድ ዘ ኤሪያ ኦፍ ሬጉላር ሄክሳጎን። ሄክሳጎን ሲባል ሳይዱ ስንት ነው ማለት ነው። ቅድም ነግሬያቸዋለሁ ኢን ዘ ፕሪቪየስ በመጀመሪያ ቪዲዮችን ላይ ሄክሳጎን ማለት ስድስት ሳይድ ያለው፣ ፔንታጎን ማለት አምስት ሳይድ ያለው ብያቸዋለሁ። ስለዚህ ነምበር ኦፍ ሳይዱን አይነግራችሁም። ኤሪያውን የተባለን ኤሪያ ፎርሙላችን እንደ ዋን ኦቨር ቱ ኤፒ ነው፣ ቅድም ተነጋግረናል። ስለዚህ በአጋጣሚ ኤሪያ ዋን ኦቨር ቱ ኤፒ ስለሆነ ፔሪሜትር ደግሞ አልተሰጠንም። ፔሪሜትሩን እንፈልግ። ኤሪያ ኢዝኳልስ ዋን ኦቨር ቱ ኤፒ ከሆነ ዋን ኦቨር ቱ ኤሪያ አፕተም፣ የአፕተም ፎርሙላ አር ኮስ 100 ኦቨር ኦቨር ኤን ነው። የአፕተም ቅድም አይተናል። የፔሪሜትር ደግሞ ቱ አር ሳይን ቴታ ኦቨር 180 ነው። እዚህ ጋ አለ ቅድም እንዳያየ ነው ማለት ነው። ይኸውና ይኸው አር ይኸው አፕተም ኢዝኳልስ ቱ አር ኮስ ቴታ 180 ኦቨር ኤን ነው። ፔሪሜትር ቱ ኤን አር ሳይን ቴታ 180 ኦቨር መተካካት ነው። ከዛ በኋላ ቀጥታ መጀመሪያ ባሳየዎች ኤግዛምፕል መሰረት ቀጥታ መተካካት ነው። ምን ይደረጋል ማለት ነው? እዚህ የሰጧችሁ ጥያቄ ማለት ነው ቀጥታ መተካት ነው። ከዛ በኋላ ሲተካ በዚህ መልክ ይመጣል። ሳይኖቹ ግን ፕሮፐርሊ የሚታዩ ናቸው። ዋን ኦቨር ቱ አፕተም ማለት አናቅም። ስለዚህ አፕተሙን በዚህ ነው በዚህ ፎርሙላ ያገኘው። ኩ አር ራዲየሱ 5 ነው። ሳይዱ 6 ነው። ኮስ 180 ኦቨር 6 አረገ። በዚህ መልኩ እንዳለ ፎርሙሎችን የተካን እንሰራለን ማለት ነው። ዞሮ ዞሮ ግን እነዚህ ፎርሙሎች መያዝ መታወቅ አለባቸው። በመጀመሪያ ኤግዛምፕል መሰረት ትሰራላችሁ ማለት ነው ሁሉንም። ሌላው ፖይንት እዚህ ጋር እንግዲህ ኢንስክራይብድ እና ሰርካምስክራይብ ፖሊጎኖች ላይ ያሉት ፖይንቶች እነዚህ ናቸው። እነዚህን ጥያቄዎች ፕሮፐርሊ ኦክታጎን፣ ሄፕታጎን ምናምን ሲባል ኦክታ ለምሳሌ ነምበር ኦፍ ሳይዱ 8 ነው ማለት ነው። ሄፕታ ነምበር ኦፍ ሳይዱ 6 ነው። ሄክሳጎን ስለዚህ ፕሮፐርሊ ሄፕታ አይ ቲንክ ናኑ 9 ነው። ሄፕታ፣ ሄክሳ፣ ፔንታ ኦኬ 7 ነው ሄፕታ። ስለዚህ እንደዚህ አድርጋችሁ ፕሮፐርሊ ማስተዋልና ለመስራት መሞከር ይጠበቅባችኋል። እነዚህን ጥያቄዎች በሙሉ ሰርታችሁ ኢፍ ዩ ሃቭ ኤኒ ኩዌሽን በኢንቦክስ በእውቀት ዩ በኩል ጠይቁን ትችላላችሁ ማለት ፈርዘር ኦን ኮንግረንሲ ኤንድ ሲሚላሪቲ በ ኮንግረንሲ ኮንግረንሲ ማለት ኢኳል እኩልነት ነው። ሲሚላሪቲ የትሪያንግል ልናይ ነው ማለት ነው። ሲሚላሪቲ ቴረም ባለፈው ክፍል ጊዜ ባለፈው ክፍሎች ላይ ባለፉት ክፍሎች ላይ ስለተለያዩ ሲሚላሪቲዎች ተምረናል። አሁንም የተወሰነ ከባለፈው የቀጠሉ ሪቪዥኖችን እንቀጥላለን ማለት ነው። ፈርዘር ኦን ኮንግረንሲ ኤንድ ሲሚላሪቲ። ኮንግረንሲ ማለት ቱ ጂኦሜትሪክ ፊገርስ ሴድ ቱ ቢ ኮንግረንት ምንለው ኢፍ ዘ ሀቭ ዘ ሴም ሼፕ ኤንድ ዘ ሴም ሳይዝ ሲኖራቸው ነው። ሼፓቸውም ሳይዛቸው ኦኬ። ፈርዘር ኦን ኮንግረንሲ ማለት ዘ ላይን ሴግመንት ኤ ቢ ሲዲ አር ኮንግረንት ምንለው ምን ከሆነ ነው? ኤ ቢ እና ሲዲ እኩል ከሆነ ነው። ኦኬ እኩል ናቸው፣ ኮንግረንት ነው። ቱ አንግልስ ኦፍ ኮንግረንት ምንላቸው ኦፍ ዴር ሜዥር እኩል ከሆነ ነው። እኩል ካልሆነ ምን አይባልም? ኮንግረንት አይባልም ማለት ነው። ስለዚህ በጽሐፋችሁ ላይ ፔጅ ስንት ላይ ነው ያለ ነው? ፔጅ አይ ቲንክ 100 100
90 190 191 ላይ ነው ያለ ነው። ስለዚህ ኮንግሩዌንሲ ለማለት ሁለት ትሪያንግሎች ይሄ ሳይድ ከዚህ ሳይድ ጋር፣ ይሄ ሳይድ ከዚህ ሳይድ ጋር፣ ይሄ ሳይድ ከዚህ ሳይድ ጋር፣ ይሄ አንግል ከዚህ አንግል ጋር፣ ይሄ አንግል ከዚህ አንግል ጋር፣ ይሄ አንግል ከዚህ አንግል ጋር እኩል ከሆነ እነዚህ ትሪያንግሎች እኩል ናቸው። በተለያየ መንገዶች ነው እኩልነት የምንገልጸው። ስለዚህ ትሪያንግሎች እኩልነት የሚገለጽባቸው ብዙ መንገዶች አሉ፣ ሶስት መንገዶች አሉ። አንደኛው ሳይድ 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 ሲሚላሪቲ፣ አንግል ሳይድ አንግል፣ ሳይድ አንግል ሳይድ እና ራይት አንግል ቴራም አለ። ራይት አንግል ሃይፖተነስ ኤንድ ሳይድ ማለት ነው። ቱ ትሪያንግልስ አር ኮንግረንት ኢፍ ተ ፎሎዊንግ ኮረስፖንዲንግ ፓርትስ አር ትሪያንግልስ አር ኮንግረንት ከሆኑ ትሪያንግሎቹ ኮንግረንት ለምሳሌ ሁለቱም ሶስቱም ሳይዶቹ እኩል ከሆነ አንድ ትሪያንግል በቂያ ትሪያንግል እኩል ነው ማለት ነው። አብ ሁሉም ሰው ኮንግረንት ከሆኑ ማለት ነው። እኩል ከሆኑ ሶስቱም ሳይዶቹ እኩል ከሆኑ ምንድነው ያ ትሪያንግል እኩል ነው። ሌላው ደግሞ ሁለት አንግሎቹና አንድ ሳይዱ እኩል ከሆነም ያ ትሪያንግል እኩል ነው የሚሆነው። በቃ ምንም ልዩነት የለም፣ የቀረው እኩል ይሆናል። ሁለት አንግሎቹና ምን አንድ ሳይዱ ማለት ነው። ሁለት አንግሎቹና አንድ ሳይዱ እኩል ከሆነ ያ ትሪያንግል በአንግል ሳይድ አንግል ሲሚላር ቴራም እኩል ነው እንላለን። ሌላው ደግሞ ሁለት ሳይዶቹና አንድ ኢንክሉድድ አንግላቸውም እኩል ከሆነ ምን እንለዋለን? ያኛውም ይሄኛውም ትሪያንግል ምን እንለዋለን? እኩል ነው። በምን ሲባል? በሳይድ አንግል ሳይድ ቴራም እንላለን ማለት ነው። ይሄ ሳይድና ይሄ ሳይድ እኩል ነው፣ ያንግልና ያንግል እኩል ከሆነ ከዛ አንድ አንግል እኩል ከሆነ ሁለቱ አንግሎች ባይሰጡን ራሱ ይሄ ትሪያንግል እኩል ነው እንላለን። ለምሳሌ ይሄ ሳይድና ይሄ ሳይድ፣ ይሄ አንግልና ይሄ ሁለቱ ያንግልና ያንግል፣ ያንግልና ያንግል እኩል ከሆነ እቺኛው አንግል ባትሰጣን ራሱ ይሄ ትሪያንግል አንድ እኩል ነው እንላለን። በአንግል ሳይድ ሲሚላር ቴራም ማለት ነው። በዚህ መልኩ ያ ሲሚላር ቴራም ራይት አንግል ትሪያንግል ደግሞ አንድ ራይት አንግል ሃይፖተነሱና ራይት አንግልና ሃይፖተነሱ እኩል ከሆነ ለአንደኛው ሳይድ እኩል ከሆነ ያተሄው ሃይፖተነስ ይባላል። አንደኛው ሳይድና ራይት አንግል ካለ ሁለቱ አንግሎች ባይሰጡንም ይሄ ትሪያንግል በምንት ሲሚላር ነው ለሆነ በራይት አንግል ሃይፖተነስ ኤንድ ሳይድ ቴራም እኩል ነው እንላለን። እስኪ በደንብ በዝርዝር እናያቸዋለን። ለምሳሌ ቼክ ዌዘር ዘ ፎሎዊንግ ፎር ትሪያንግልስ አር ሲሚላር ኦር ኮንግረንት ናቸው የሚሉትን ቼክ አርግ ይላል። በቅድም ባልኳችሁ መንገድ ቼክ ማድረግ ይቻላል፣ ሁሉንም ናቸው አይደሉም የሚለው ማለት ነው። ኢፍ ዩ ሃቭ ኤኒ ኩዌሽን በማንኛውም ሰዓት እንድጠይቁን ትችላላችሁ። እነዚህን ጥያቄዎች መስራት ግዴታ ነው። ዴፊኒሽንስ ኦፍ ሲሚላር ፊገር፣ ሲሚላር ፊገር ምንድን ነው? ኮንግረንት እንግዲህ ሲሚላር እንትን ነው ብያቸዋለሁ፣ እኩል ማለት ነው። ሲሚላር ፊገር ማለት አንድ አይነት ፊገሮች ማለት ነው። ሲሚላሪቲ ምንድነው? አንድ አይነት ፊገሮች ወይም ደግሞ ተመሳሳይ ፊገሮች ሲሚላር ፊገር እንላቸዋለን። ስለዚህ ሲሚላር ፊገር ላይ ልናወራ ከምንችላቸው ፖይንቶች ሲሚላር ፊገር ላይ መወራት ከሚጠበቅባቸው ፖይንቶች ምንድነው? ይሄን እንደነገርኳችሁ ነው ማለት ነው። ፊገር ዛት ሀቭ ዘ ሴም ሼፕ በት ማየት ሀቭ ዲፍረንት ሳይዝ ሊኖራቸው ኮቢኮል ሲሚላር ፊገር ይባላሉ። ተመሳሳይ ሼፕ ኖሯቸው ግን ዲፍረንት ሳይዝ ሊኖራቸው ይችላል። ስለዚህ ሲሚላር ፊገር ግን ፕሮፖርሽን መሆን አለባቸው። እናያለን ፕሮፖርሽናሊቲ እንዴት እንደሚሰራ ማለት ነው። ሲሚላር ፖሊጎን ምንላቸዋሉ እናያቸዋለን እስኪ። ቱ ፖሊጎንስ ኦፍ ዘ ሴም ነምበር ኦፍ ሳይድ አር ሲሚላር ኢፍ ዜር ኮረስፖንዲንግ አንግል ኤንድ ኮረስፖንዲንግ አንግልስ ዜር ኮረስፖንዲንግ ሳይድስ ሀቭ ዘ ሴም ሬሾ። ምንድን ነው እነዚህ ትሪያንግሎች ሲሚላር ናቸው ለማለት እነዚህ አንድ አይነት ሼፕ ነው ያላቸው፣ ኮረስፖንዲንግ ሳይዳቸው ኮረስፖንዲንግ አንግላቸው ምን መሆን አለበት? ፕሮፖርሽናል ወይም ደግሞ ዘ ሴም ሬሾ ነው ሊኖር የሚገባው። ለምሳሌ ላሳያችሁ በትሪያንግል በትሪያንግል ኦኬ፣ በትሪያንግል ሲሚላሪቲ ላሳያችሁና ወደ ቀጣዮቹ እንሄዳለን። ፕሮፖርሽን ማለት ምን ማለት ነው የሚለውን ልነግራችሁ ነው። ለምሳሌ እዚህ ጋር ኤቢ አለ፣ ይሄኛው ሳይድ ከዚህኛው ሳይድ ጋር፣ ይሄኛው ሳይድ ሲካፈል ለዚህኛው ሳይድ፣ ይሄኛው ሳይድ ሲካፈል ለዚህኛው ሳይድ፣ ይሄኛው ሳይድ ሲካፈል ለዚህኛው ሳይድ፣ ይሄኛው ሳይድ ሲካፈል ለዚህኛው ሳይድ ስናደርገው ምን ውጤቱ አንድ አይነት መሆን አለበት። በቃ አንድ አይነት አንድ አይነት ካልሆነ ምን አይደለም ትክክል አይደለም። ያው 0.8 ሲካፈል 1.2
ሁለት ኦቨር ሶስት ነው የመጣው። 1.25 ሲካፈል ለ2.25 ይኸው ሁለት ሁሉም አያችሁት አንድ አይነት እንደዚህ ሲሆን ፕሮፖርሽን ይባላል ማለት ቅድም ያሳዩችሁ ሳይዶች ናቸው እነዚህ። ስለዚህ በዚህ መልኩ ከሆነ ሬሾ እኩል ከመጣ አንድ ትሪያንግል ምን ይባላል ነው ፕሮፖርሽን ይባላል። ፕሮፖርሽናሊቲ በዚህ ነው የሚረጋገጠው። ስለዚህ ፕሮፖርሽን ናቸው ከተባለ አንነውን ፓርቶችንም ማግኘት ይቻላል። ከዛ በኋላ የመጨረሻ የምናየው ቀጣይ የምናየው የቪዲዮ ፕሮግራማችን ቴረምስ ኦን ሲሚላር ትሪያንግል ነው። ስለዚህ እዚህ ጋር ስለ ፕሮፖርሽናሊቲ በደንብ አይተናል። ያሉትን ጥያቄዎች ሰርታችኋቸው በቀጣይ ቪዲዮ ላይ ስለ ሲሚላሪቲ ኦፍ ትሪያንግል ለማየት እንሞክራለን ማለት ነው። በዛሬ ቪዲዮ የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ፕሮግራማችን እስከምንገናኝ ድረስ ቻው፣ መልካም ቆይታ።